ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን ሳምንታዊ ጆሲን ዳፍሾ እነሆ ተጀመረ። የዛሬው የክብር እንግዳይን ካፍታ ቆይታ ባላስተዋውቃችኋለሁ። መልካም ቆይታ። በዛሬው የጆሲን ዳፍሾ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት አሰልጣኝ ሰውነት ቢሻው እንኳን በሰላም ወደ ስቱዲዮአችን መጣ። እንኳን ደህና ቆያችሁ። በተራጋሚ ስለውልልህ ናዝሬት ነኝ ትለኛለና ረፍት ላይ እንደሆን ካቃለው ናዝሬት ኢንቨስትመንት ጀመረ ነው በስሌ ላይ ተለየ መጣለ ምን ናዝሬት ኢንቨስትመንት አይደለም እንዲሁ ለመዝናናት ዘመን ለመጠየቅ ነበር ያልኩት እንጂ ለኢንቨስትመንት እንደዚህ ባጭር ጊዜ ውስጥ የሚሆን ነገር አይደለም። እንደዛ ነገር ስለሰማው ነው አሰልጣኝ ሰውነት ብቻው ኢንቨስትመንት ውስጥ ሊገባ ነው የሚባለው ነገር እግረ መንገዴ ለማራገጥ ፈልጌ እግዚአብሔር ይስጣቸው ጥሩ ስላሰቡልኝ እንግዲህ አይቀርም እንግዲህ ወደፊት ወጣቶች ላይ መስራት ሐሳብ ይኖራል። እዛ ላይ ትንሽ ወጪ ወጥቶ ወጣትን ገንብቶ ለሀገር የሚሆኑ ልጆችን ማፍራት ተገቢናል። እንደዚህ አይነት ሐሳብ ይኖረኛል። ጎጃም ቡሬ አካባቢ ነው የተወለድከው ጋር ሰውነትና እስቲ ቤተሰብህን ልጅነትህን እዛ በልጅነት ወቅት የማይረሱ የምትላቸው ነገሮች ንገረኝ እስቲ። መቼም ከአንድ አመት እስከ 3 አመት ባለ ጊዜ ውስጥ የምታስታውሳቸው ትዝታዎች አይኖሩም። ተወልድኩበት አካባቢ ከቡሬ ከተማው የሶስት ሰዓት መንገድ በእግር ወደ ውስጥ ገብቶ ገጠር ውስጥ ነው። የገበሬ ልጅ ነኝ። እናቴም አባቴም አሁን የሉም። ነገር ግን እዛ ወጣት ህፃን በነበርኩበት ጊዜ ብዙም አልቆየሁም። እስከ 3 ዓመት ነው የቆየሁት። አክስቴ ለበዓል መጥተው ይዘውኝ ወደ ደብረ ማርቆስ መጡ። ከሶስት ዓመት ውስጥ ማለት ነው። እና እዛ አካባቢ በህፃነቴ ትዝ የሚለኝ የግል ላም እንደነበረችኝ ትዝ ይለኛል። የእሷን ወተት እኔ ጠጥቼ ካልጨረስኩ ካልጠገብኩ ለሌላ ለቤት ጥቅም እንደማይውል አስታውሳለሁ። ይህንን በህፃነቴ የማረሳው ነገር ነው። ይህንን ጉዳይ የሚመለከትም አንድ ዶክመንተሪ ፊልም በቅርቡ በኔ ዙሪያ ተሰርቶ እዚያ ውስጥ ተጠቅሷል። ይሄ ነገር እዚያ የተወለድኩበት ገጠር ድረስ ሄደው እንዲያውም ወተቷን በብርጭቆ ወይም በቅል ታልቦ አልነበረ የምጠጣው፣ በቀጥታ ከጡቷ አፌ ውስጥ ነበረ የሚፈርጠው። ይህን ሲያደርግልኝ የነበረው ወንድሜም ይህንን መስክሯል። እዛ ገጠር ድረስ ሄደን ማለት ነው። እና ያ ነገር ትዝ ይለኛል። ከዚያ በኋላ የተወለድኩበትን አካባቢ ትቼ ወደ ደብረ ማርቆስ ነው የመጣሁት። እዚያ ነው ያደግኩት። ከዚያ በኋላ አዲስ አበባ ነው ትምህርቴንም የጨረስኩት ማለት ነው። ወደ አዲስ አበባ እንዴት መጣ? ከዛው ጋር እያይዘህ ደግሞ የወጣትነት ጊዜህንም ደግሞ አጫውተህ። ማንም ወጣት እንደሚያደርገው ትምህርት ቤቱ ላለ በትምህርት ቤት አካባቢ ከጓደኞቹ ጋራ ፈተና ሲደርስ አብረህ ታጠናለህ። በትክ ጊዜ ኳስ ትጫወታለህ። ሌላ እንደዚህ ቤት ሰዎችን የምረዳበት የጉልበት ስራም ሆነ ሌላ ነገር አልነበረኝም። እንደ አይነት ጫና የነበረብኝ ሰው አልነበርኩም። በተረፈ ትምህርት ቤት ትምህርት እንማራለን። ከዛ ከጓደኞቻችን ጋር ኳስ እንጫወታለን። እንደ አንድ ያያኩኝ ነው ያድኩት ደብረ ማርቆስ እስከ 8 ክፍል ተመርኩና ከዛ ሃይ ስኩል ወደ አዲስ አበባ የመጣሁት። አዲስ አበባ ከመጣሁ በኋላ የወንድሜ ነው ያመጣኝ። ታላቅ ወንድሜ አሁን በህይወት የለም። ኢትዮጵያን ኤርላይንስ ነበር የሰራው። እሱ ጋር ሆኜ የተማርኩት ትምህርቴን የጨረስኩት ማለት ነው፣ እስከ 12 ክፍል ማለት ነው። እና በዚሁ በነበረኝ ቆይታም እንደዚሁ ከሰፈር ልጆች በመገናኘት ኳስ በመጫወት ኳስ የመጫወት እና ብሔራዊ ቡድን የመጫወት ፍላጎት ስለነበረኝ እንግዲህ ከዛ ገጠር ወጥቶ ማለት የብሔራዊ ቡድን ተጫዋች መሆን ማሰብ በጣም የሚከብድ ነገር ነው። ግን ከሰራ ከተለማመድ ክናል ምንም የሚያግደው ነገር የለም። እና ያን ለመጫወት ፍላጎት ስለነበረኝ ከሰፈር ልጆች እዚህ ጦር ኃይሎች አካባቢ የፖሊስ ሜዳ ባሲዮን የሚባለው እዚያ አካባቢ ነበረ የወንድሜ ቤት ነው የምኖረው። እዛ ሁልጊዜ ለማመድ ነበር፣ ጨዋት ነበር። ከዛ መምህራን ማሰልጠኛ ገባሁኝ። መምህራን ማሰልጠኛ ገብቼ ያው 2 ዓመት ቆይቼ አስተማሪ ሆኜ ነው ወደ ወሎ ከዛም ሰቆጣ ሄድኩት። እና የወጣትነት ጊዜ ከአካባቢ ልጆች ጋር አብሮ ኳስ በመጫወት በማጥናት በመማር
ነያስ አለፍኩት እኔ ግን የሚመስለኝ ጋሽ ሰውነት ያው አንድ ጊዜ እንደውም ለዋሊያዎቹ ዘፈን ሰርተን ስቴዲየም ውስጥ በልምምዳቸው ሰዓት አብረን ክሊፕ ለመስራት ስንሞክር ያንተ የዳንስ እንቅስቃሴ ድሮ ከኳሱም ባለፈ እንደው የሙዚቃ ነገር ላይም ስሜት ያለህ ነው ይመስለኝና ከዛ ጋር ያያዘህ ሙዚቃ ላይ ያለህን ስሜትና በወጣትነት ያሳለፍከውን የፍቅር ህይወትም ካለህ እስቲ ሃይ ስኩል እያለ እንደው ትዝ የሚል ነገር እውነቱን ለመናገር እኔ ፍቅር የሚባል ነገር እስከማገባ ድረስ አላውቅ ፍቅር ምንድን ነው ማውቀው ነገር አልነበረም። በወጣትነቴ ያው ኳስ ነበር የምጫወተው። ሙዚቃ እጅግ በጣም ደስ ይለኛል። ዘፈኖች በጣም ደስ ይሉኛል። እነሱን አዳምጣለሁ። እንዴት ሞቅ ያለ ትዝታ ምን ብትለኝ አገባኝ። ምክንያቱም ያ ከፍቅር ጋር ከምን ጋር የተያዘ ይመስለኛል። ግን የሀገር ባህል ጥሩ ጥሩ የሀገር ባህሎች ጥሩ ጥሩ ዘፈኖች አሉ። እናንተ የምትዘፍኗቸው ዘፈኖች አሉ። እነሱ በጣም ደስ ይሉኛል። ሰማለሁ። አሁንም መኪና ውስጥ ብሰማ እሱን ነው የምትሰማው። ሌላ ነገር የለም። ከዛ በተረፈ ግን ዳንስ የሚባል ነገር ዳንስ ቤት ሄጄ አላውቅም። በፍጹም መምህራን ማሰልጠኛ ጨርሼ ወደ ወሎ ሰቆጣ እስከሚሄድ ድረስ እንደዚህ አይነት ጭፈራ ቤት ዳንስ ቤት ገብቼ አላውቅም። ኢቨን አዝማሪ ቤት የሚባለው አሁን እዚህ ማታ ምሽት አዝማሪ ቤት ምናምን ይባላል ከተማ ውስጥ አይደል? አሁን አንድ አመት ሁለት አመት ወዲህ ነው መግባት የጀመርኩት። አልገባም። እኔ ቤቴ ጋር ነኝ። ቤቴ ነኝ። ስራዬን ሰራው ወደ ቤቴ ነኝ። ከዛ በተረፈ ሌላ ነገር የለኝም። ግን አሁን እንደዚህ አይነት መዝናኛ ምሽቶች በሚሄድበት ጊዜ በጣም ቀደም ብዬ ምን አለ ብገባ ኖሮ አሪፍ ነው ያስደስታል ብዬ እየተቆጨሁ ነው። አሁንም ለነገሩ ጊዜ አለ። አንተውንም ወጣት ነህ። አሁን በጣም ምን ችግር አለ? ኮተቤ መምህራን ኮሌጅ ነው የተማርከው? ምን ተማርክ? ምን አጠናህና ከዛ በኋላ እስቲ ኮሌጅ ውስጥ የነበረህን ደሞ ህይወት ንገረኝ። እስቲ ያስተማርኩ ነው ኮሌጅ ውስጥ የተማርኩት እና ቀን ታስተምራለህ ከዛ በኋላ በኢን ሰርቪስ ፕሮግራም ይባላል በኮንቲኒንግ ኤጁኬሽን በሱ ነው መምህራኖች እድል አግኝተው የሚማሩት ማለት ነው። እና በዛ አይነት ነው እኔ የተማርኩት። ቀን ቀን ታስተምራለህ። ክረምት ትምህርት ቤት ሲዘጋ ትመጣና ትምህርት ትገባለህ። ራስህን ማሻሻል አለብህ ማለት ነው። እና በዛ ጊዜ እኔ የምማር የነበረው ባዮሎጂ ነው። ባዮሎጂ ሜጀሬ ባዮሎጂ ነው። ማይነር ኬሚስትሪ ነው። እሱን እማራለሁ። እንደገና ትምህርቱ ሲጨርስ ደግሞ ሄጄ አስተምራለሁ። እንደገና መጣለሁ፣ እማራለሁ። ኳሊፋይ እስከምታደርግ ሰርቲፋይ እስከምታደርግ ድረስ ማለት ነው። እንደዛ ትማርና ከዛ ያው ታስተምራለህ። በዚህ አይነት ሁኔታ ነው። በኮሌጅ ውስጥ ምንም አይነት ትምህርት ነው፣ በቃ ኢንቴንሲቭ ነው ትምህርቱ። በጣም ከበድ ይላል። ያንን ማጥናት ነው። ከዛ በተረፈ ማስተማር ላይ ደግሞ ማስተማር ነው። የዚህ አይነት ህይወት ነበረኝ እኔ በዚህ በኮሌጁ ሌቭል እና በመምህርነት ደረጃ የዚህ አይነት ስራ ነበር የምሰራው። ከመምህራን ኮሌጅ ከወጣ በኋላ ወደ ወሎ ሰቆጣ ነው የሄድከው? መጀመሪያ ነው ወደ ሰቆጣ የሄድኩት። እዛ ከአንድ እስከ ስምንት ትምህርት ቤት ነበረ ሰቆጣ። እና እዛ ላይ የማታስተምረው ትምህርት የለም ከአንደኛ እስከ ስምንተኛ ክፍል ሁሉንም ሳብጀክት አንድ አይነት። ለምሳሌ ሳይንስ ነበር ማስተምረው እኔ። እና ሳይንስ ሶስተኛ ክፍል ታስተምራለህ፣ አራተኛ ታስተምር፣ ስምንተኛ ክፍል ታስተምር፣ ሰባተኛ። በቃ ሙሉ ቀን ጠዋትና ማታ ነበር። ካስተማሪ ጥረት ተነሳ ነው አንድ እሱ ነው። ሁለተኛ ዝም ብለህ አንድ ክፍል አስተምረህ አትወጣም። 32 ፔሪድ እና እኔም አስታውሳለሁ 32 ፔሪድ አስተምር ነበር። 32 ፔሪድ ሙሉ ቀን ትንሽ ተንፈስ የምትለው ብላክቦርድ ላይ ኖት ስጽፍ ብቻ ነው። ኖት ስጽፍና እነሱ ስታስገለብጥ ነው የምትነፍሰው እንጂ ለማስረዳት ከሆነ ለምሳሌ 6 7 ሴክሽን ካለ ሰባቱን ሴክሽንም ስጭው ነው የምትሉ። ስምንተኛ ክፍል ኖት አጽፈ እንደሆነ አምስተኛ ክፍል ስትገባ የግድ ገለጻ መናገር አለብን። እንደዚህ አይነት ነገር ነው። እና ያኔ እሱ ብቻ አይደለም፣ እዚህ መድኃኔዓለም ሃይ ስኩልም መጥቼ ሳስተምር እንደዚሁ 32 ሴክሽን 32 ፔሪድ አስተምር ነበር። 32 ፔሪድ ቀን፣ እንደገና ማታ ደግሞ ናይት ስኩል እየተከፈለን እናስተምር ነበር። ማታም እንደዚሁ እንግዲህ እስከ ጠዋት ጀምረህ እስከ ማታ ሁለት ሰዓት ድረስ ስትለፈልፍ ነው የምትውለው። ምግብ የለም ያኔ፣ የሚያሰኝ ውሃ መጠጣት። የመምህርነቱ ህይወት በዚህ አይነት
የተቀለለው ማለት ነው። መከመዳንን ሃይ ስኩል 3 አመት ከሰራው በኋላ የምትማር ስራ ከ75 አመት ምርጭ ጀምሮ አቆም። ወሎ ክፍለ ሀገር በነበርክበት ሰዓት ያኔ ወሎ በድርቅ ችግር ላይ የነበረበት አካባቢ ላይ ነበር የነበርከውና በጣም የገረመኝ ሲሰማ ግን በዛ ወቅት በዛ ያ የረሃብ ችግር በነበረበት ሰዓት ጋይ ሰውነት የፖሊስ ቡድን፣ የነጋዴ ቡድን፣ የመምህራን ቡድን የሚል የእግር ኳስ ቡድን አቋቁመህ እንደነበረ ሰማሁ። እንዴት አሰብኩ? ችግርስ አልገጠመህም ወይ? በጣም የሚገርም ነገር ነው። እኔ ኳስ የኳስ ፍላጎቱ ነበረኝ። አስተማሪ ለመሆን መምህራን ማሰልጠኛም ይያለው ለመምህራን ማሰልጠኛው ምርጥ ቡድን ይጫወት ነበር እና እዚህም አዲስ አበባ ይያለው ለመብራት ኃይል ሲ አሁን ኤልፓ ለሚባለው ለመብራት ኃይል ሲ ገብቼ ይጫወት ነበር። በኋላ አስተማሪ ሆኜ ነው ወሎ ሄድኩት እና ይሄ ፍላጎት ይሄ ችሎታ ይያለ ቀጣይነት ነው የተመደኩት ሰቆጣ ነው። ሰቆጣም በድርቅ ነበረ። በዛ ጊዜ ሰው ትንሽ ቸገር ነበር። ውሃ ድርቅ አለ፣ ከብቶችም እንደዚሁ ቸገሩ ነበርና በዛ አካባቢ በድርቅ ነበር የሚታወቀው እና እኛ ዋክሲዩም ጌታሁን አድማሱ የሚባሉ ነበሩ የዋጋ አውራጃ አስተዳዳሪ እና እሳቸው አንድ ላንድ ሮቨር አልቻቸው ሜዳ ትምህርት ቤት ሜዳ አሰራንና ከዛ በኋላ ቡድን አቋቋምኩኝ። እኔ ለመጫወት ስለፈለኩ ቻላል ዝም ብለ 11 አርገ ያውን ታክቲክ ለጤና ቡድን አይነት ማለት ነው። ኖ ደምያ ኮምፒቲሽን ነው። ዋንጫ አለው ነገር ግን ትንሽ ስሜት ያለው ሁሉ ይሳተፋል። ይሄ አርት አትጠብቅም። ከዛ ያው ተጫውቶ አሽነፈ የሚለው ነገር በእንዘሚን ታይም ደግሞ ልጆችን ተማሪዎችን በዚህ መስመር ልምድ ለመስጠት ለማሰልጠን ፍላጎት ስለነበረ የተማሪ ቡድን፣ የፖሊስ ቡድን፣ የጋዴ ቡድን፣ የመምህራን ቡድን ለን አዋቅረን በየሳምንቱ ንጥፋት ነበረ ሰቆጣ ሜዳ ላይ ማለት ነው። እና በዚህ ጊዜ ዋክሲዩም ጌታሁን የመጡ ሜዳ ይውላሉ። ከዛ በቴሌግራም እንልክና የሰቆጣን ኢሜጅዋን ማለት ነው ውሃይለም ድርቅ ነው እንደዚህ የሚባለው ነገር ትተን ስፖርት በየሳምንቱ እየተካሄደ እንዳለ ከሌ ተጫወቱ አሸንፍ የሚባሉን ይህንን በማስነሳታችን ዋክሲዩም ጌታሁን በጣም ነበር የሚወዱ። ከጨዋታ በኋላም ሁልጊዜ እሳቸው ቤት እንጋበዝ ነበር እና የዚ አይነት ቡድን አቋቁመን እንጫወት ነበር። ያ ነገር ራሱ ለእኔ ትልቅ አስተዋጽኦ ነው ያደረገው። ሰቆጣ ከተመደብኩ በኋላ ቢያንስ 5 ዓመት 4 ዓመት መቆየት አለብህ። ወደ ከተማ ለመምጣት ወደ መንገድ ወዳለው መንገድ ለመምጣት ወደ ወልዲያ መርጣ ውርጌሳ የሚባለው ለመምጣት 3-4 ዓመት መቆየት አለብህ። እኔ ግን በአንድ ዓመት ነው ደሴ የመጣሁት። የትምህርት ቤቶች ስራ አስኪያጅ ትምህርታዊ ጉብኝት ያደረጉ ነበር በዚያ ጊዜ እና እዛ ውድድር ሲካሄዳዩና እኔን አይተው ደሴ መምህራን ቡድን አለ እዛ፣ ያ ቡድን እየተሸነፈ አንተ እዚህ ምን ትሰራለህ? እኔ ጣጣጣሁኝ እዚህ መጣሁ እንጂ ያን ቡድንም ኮር መርዳት ይችል ነበር ስላቸው፣ ወዲያው ስሜን ወሰዱ። ወደ ደሴ አዛወሩኝና ደሴ ያው ለመምህራን ቡድን እና ለወሎ ምርጥ ቡድን ወሎ ዋንጫውን ዋንጫ የኢትዮጵያ ትቅደም ሁለተኛ ዋንጫ የሚባል ነበር። እሱን ያገኛቸውን ዋንጫዎች ሁሉ አበሬ እኔም ዋንጫ ባለቤት ሆኛለሁ። በዚያ ጊዜ በተጫዋችነት አስተማሪ ሆኜ ማለት ነው እያስተማርኩ ለወሎ ምርጥ መጫወት እንደገና የመምህራን ቡድን አለ እዛ መራጥበብ የሚባል ለመራጥበብ ቡድን እየተጫወትን ለወሎ ምርጥ ተጫውቼ ከዛ ወደ የተወሰነ 6 ዓመት ከሰራ በኋላ ወደ ባህር ዳር ተዛወርኩኝ። በቃ የወሎ አካሄዴ የሰቆጣ ቡድን አመስራታቴ ከዚህ የተነሳ ነው። የኔን ስሜት ለማርካት በሚል ያው ብሔራዊ ቡድን መጫወት አሁንም ህልሙ ስለነበር ያን ማሳካት ነበር። ግን አልተቻለም ብሔራዊ ቡድን መጫወት። ማሰልጠን ግን ተችሏል። እሱ ተቻለ። ቀበና ናዳ የተሰኘው ክለብና ወንድማገኝ የተሰኘው ሰውዬ ግለሰብ ወይም በዛ ወቅት ወጣት ነው በአንተ ህይወት ውስጥ በጣም ትልቅ ቦታ እንዳላቸው ሰማሁኝ። በጣም የሚገርም ነው። ጋሽ ወንድማገኝ የሳይንስ አስተማሪች ነበረ እና እሱ እዚህ ቀበና ናዳ የሚባል ቡድን ነበር እዛ የሚጫወት የነበር ሰው ነው እና ደብረ ማርቆስ መጥቶ ፍሪ ሰርቪስ ለመስጠት ከዩኒቨርሲቲ
ሶስተኛ አመት ላይ ሲደርሱ ፍሪ ሰርቪስ ይሰጣሉ እየመጡ በየክልሉ ይሄዳሉ እና በአጋጣሚ ሰው ይመጣል እዛ ደብረ ማርቆስ ኳስ በጣም ኃይለኛ በጣም በጣም የሚገርም ነው እና በወጣትነታችን እኔ የሱ ችሎታ ነው የሳበኝ ኳስም ለመጫወት ኃይለኛ በቃ ወደዚህም እንዳዘነብል ወደ ኳሱም እንዳዘነብል የሱ ሰው እየተጽኖ ያለብኝ ይመስለኛልና አሁን እስከ ቅርብ ጊዜ ድረስ እስከ አንድ ሁለት አመት ድረስ አገኘው ነበር እኔ ሰፈሬ ነው ያለው በጣም ጎበዝ ነው በግሩ ነው የሚሄደው ሌላ ምን ነገር አይፈልግም በግሩ ነው የሚሄደው ዳሰውነቱን በጣም ረጅም የእግር ጉዞዎች እንደምታደርግ ሰማሁኝ ከሱ ወርሰ ነው ይሄ በጣም የሚገርም ነገር ነው አሁን ዝም ብዬ መኪና ሰጡኝ ሸለሙኝና ባለመኪና ሆኜ በዘመናዊ ሆንኩ እንጂ በግሬ ነው አሁን ከቤቴ ወደ መካኒስ አካባቢ ነው ስቴዲየም ድረስ የኔ መነሻና መድረሻ የታወቀ ነው እንዴ አለ የትም አልሄድም ከቤቴ ስቴዲየም ከስቴዲየም ቤቴ ነው በግሬ ነው የምሄደው ከስቴዲየም ስመጥ 12 ሰዓት ካለቀ ጨዋታ በግሬ ነው የምመጣው የትም ቦታ በግሬ ነው የምሄደው አንድ ጓደኛ አለ ጸጋዬ ደስታ የሚባል ከሱ ጋርም እንደውም ወክ እናርግ ስንባባል ከኔ ቤት ወደ ቫቲካን አካባቢ ነው ከዛ ሰበታ ድረስ ሄደናል አንዴ በግር ሰበታ ድረስ ይሄ አዲስ አሁን አዲስ ኮንስትራክሽን መንገዶች ሲሰሩ ምንችሉ እኛ ያላየነው እና እኛ ያላየነው አስፋልት የለም ሲማሩ ሁሉ ነው መጣቁ ሁሉ በቃ ሲታረስ ሁሉ መጀመሪያ ብረና ያለ ነው እና በግር መሄድ ጤና ነው እኔ አሁን ስኳር የለብኝም ደም ብዛት የለብኝም ምንም አይነት በሽታ የለብኝም እና ጤነኛ ነኝ ያንን ነገር በጤንነቴ ለመሄድ ረጅም ጉዞ በግሬ መሄድ ደስ ይለኛል አሁን ረፍት ካገኘው በኋላ በሳምንት 3 ጊዜ እንደዚሁ ከቤት የተነስቼ ሜክሲኮ እንዲህ ዞሬ በግር እንደውም ከቤት የተነስቼ ከቫቲካን ተነስቼ ቦሌ ጫፍ ደርሼ ግን አሁን በጣም ወቀና በጣም የሰፋ ነው ጋይ ሰውነት መንገድ ላይ በጣም ብዙ ሰው እንደሚያስቸግረህ ነው መገምተው በርግጠኝነትና እንዴት ቻልከው ወኩናስ ያው ይጠሩኛል እጅ የነሳው መሄድ ነው በቃ ሰላም ይያልኩኝ እጅ የነሳው እጅግ በጣም የሚገርም ነገር ነው ሰው መንገድ አያሳልፈኝም እንኳን መንገድ አግኝቶኝ መኪና ውስጥ ሞኜ ከግራም ከቀኝም ይጠራኛል የትኛው ሰላም እንደምን ላላቅ ዝም ብዬ ወደፊት ነው ሰው እንዴ ያልኩ ነው የሚሄደው መሪ ማያዛል እንዴ በትልላ ነው አደጋ ነው በመንገድ ስትሄድ ደሞ እኔ አንድ ያስታውሳለሁ በራ ቡድኑ መብራት ኃይል ሜዳ ለመስራት እኔ ቀደም ብዬ መኪና ሰርቪስ ሰጥቼ በግሬ መሄድ ነበርብኝና ሰጥቼ መኪና በግሬ ወደታች ወደ መብራት ኃይል ሜዳ ሲሄድ በቃ አንዱ አብሮኝ ሲሄድ ሌላው ሲጨመር በቃ ዝም ታጅቤ በሰው ስቴዲየም ዛ መብራት ኃይል ሜዳ ደርሻለሁ በቃ እንደዚህ ይሄድ ግማሹ የራሱን አስተያየት ይስጠኛል ግማሹ ከላይ ይመረጥልኛል ግማሹ እንዲህ ብታረግ ነው በቃ አሪፍ ነው እሺ እያልኩ በቃ እየተጫወትኩ በቃ ነው ዳለን ናከብራለን ያሉኝ በጣም ደስ ይላል እስቲ አሁን ደሞ የሙዚቃ ግብዣ እናድርግና በከሙዚቃ ግብዣችን በኋላ ደሞ ተመልሰን እንገናኛለን እሺ ከክቡራትና ክቡራን ተመልካቾቻችን በመካተል ላይ የምትገኙት ጆሲን ዳሃው ሾው በኢቢኤስ ቲቪ የዛሬ ክብር እንግዳይ አሰልጣኝ ሰውነት ብሻው እዚህ ስቱዲዮ ይገኛል በጆሲን ዳሃው ሾው ላይ ያላችሁን አስተያየትና ጥያቄዎች በጆሲን ዳሃው ሾው ሚሊዮን ፌስቡክ አድራሻ ገብታችሁ ላይክ በማድረግ ለኔል ታደርሱኝ ይችላልላችሁ ከሙዚቃ ግብዣችን በኋላ ተመልሰን እንገናኛለን መልካም ቆይታ ማቦለም ለበላይ እኔ ልቀኝለት ለበላይ ያንስበታል እንጂ ለበላይ መቼም አይበዛበት
كموسيقى قبجاتشن تاملسان تاقرانتنال بمكاتل لايمة تقنيوز جوسين دهو شو با اي بي اس تي في نو يزاري كبرنگري عدرقيزيو ستوديو قابس كترمو اصل تاين ساون نت بشاو نو اهون دمو استوديو تدارنا ودى فكر يوتا لمتا كرمتي لناتا انگري وطاعت ببراتش بسات بابزانيو ببيت سر نو متجاقت ببيت سر نو برا يكاليلي دا كاليجي دبال انتنا بالبيت ويزرو يروس كن تاكتاچو باتوني تاقرانيو چوبات من قدمو تنش سلسلة سموانم سلقانم كتقبل كوالاي يعني من سوان مالكات اللي تاجوا على الكلنا توقت زنبية سويون إنفورميشن وسجه كذا سؤالي ما يتعلق بيني الكلنا عند نفسي توني مرة أتولم ما مبالو سوون برو ساتشو زاو تكستيل مسرود قاش لما نزك كليت يرسالي متبال سو تاجالو هاي أو كالو سوا زمارينا تزيد سوون عندو مال عساين عندك أيام التهولة تعلق هاد سوا أساييني ألقط بسكليت نبرتشين هاي لين يا بسكليت ببسكليت تكتما تكستايل بهادر هيدن قاش لما منوري أم زاو تكستايل واستأكابينو سوام منوريها زاونو لسراتني ستة أشهر بيت أنا زال هيدننا بموج أوا بس بموج أوا ساعات نبر هيدنو أكتاي ستمتا إنداو مياه شاطي يمتا شماري بلاهون أتاستوا وكاني لمن من أجرن ده أنا أتنا أجرب زبلة بتشا نجلي جزء من النكاكاو زم بيسمين نكرة ثلو لين أنا قليل ما أقول إيش على يروستواه كي سوونة بالالت عليه سوونة بالالو يروساليم بالالو نزيه سو عندنا نكرة ثنا كورونا بمصر بيت كذا بالكاش كاش لما نتأوى سكنا له الكونات يهركون أهون سعد ما جبات على بيني أركون بقى كونجونات لاني كونجونا تاو بتام كون ياو كونجونا تاو نا مجمع مرة ستات من تسمى عندنا ستات مجمع مرة بقى ساعات ساعات بقى أجن ما قبض على الدنيا بقى ولا بيتير كون بقول الدنيا وكان سلك دور كلها بقى دملت قاش لما أسوأ وكان نين سوونة مبار إيشي من دنو كاد سابا يا متاولش قال نا سول ستكشف الجادة. قريب هذا ساعات نه بيتسبم يعني نسول في اللغوت بيوراتش ومكاليت ندعبا عينا قروم. من ولا بنتنو برينقتنو كاليت ما جبات على بميلوت. نا نزهين هنا قال نقروني من يتحق على كاليت متبالج على شو قال نقروني. يعني نزهين أنا سنة بربينجن براسي موت على بينياكوين. للفساد أول كلات. غزا نساج. سوا زیاد سوال تو تاثیر نبر تاثیر نبره تا سوا ملکت جیم تون سلطان بگ اصف بلا بگ اجل مت چالون گذا نگه زیبوت حاله تکستایل آلاند موانی سفر گندالله زمین نانوبت زه گنداولای برای سات زهلی نالیش شایع بذاتی شایع ولکه شایع اون تن اسکمن چرس آن دیگر آلتان گرنم من میان گرن نگریلم نال تنگ کردن مچارش علی شایوال کو سوامی هدسلانه بر بات پیروا یام تعلیم کاستن یالش نیام تاولش کایلم نیت تاگویی نو آل کو اندی دکل دالن دیالش نیم اونه تن نو نال کو ات با حالا دکل دال دالش ایساوان کافلا یعنی شاید ایو گودام هم سنتیم هم سنتیم کافلا اینه نیم سوانم هم سنتیم کافلا هدش اینم تملشه وده بیتیر کو کن سوس کن کوی چند دگر دوول کلاه دیان سویا تویم بلا آهنم زگاچ بی پمیکات لوق آن من دی دوول کوینا سر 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 چگچگات
እውነት ከነው እንዴ አለችኝ አውነት ነው አልኳት እንግዲያው እዚህ ቦታ ናና ነገር አለችኝ ተነጋገር በቃ ሻስቤ ነግራለሁ አለችኝ ሻልኩ በኋላ ደውልኩላት በልካውን በኋላ ካንተ ጋር መኖር እፈልጋለሁ አለችኝ ምክንያቱም እዛም ትኖር እሷም ትኖር አጎቷ ቤት አሁን አጎቷ ሞተዋል ቴክስታይል ይሰሩ ነበር ትልቅ ሰው ነበሩ እሳቸው ቤት የሚነገረውን ስለኔ ታዳምጣለች ዝናንት ሰማል ያኔ የሰማችው ሰው ያኔ የምታቀው ሰው ነው የጠይቃታው እንዴ ማለት አልፈለገችም እና በቃ ሻለች ያው ከዛ በወቁልን ካርድ በቃ ንጋባ ተባባል እሻል ስለ ሰርግ ስለ ቬሎ አለባበስ ስለ ድግስ ማን ማላስተውሶ ግን የሰው ልጅ ሴትም ወንድም ሲያገባ ትንሽ መጨብጨብ አለበት የሚወድህም የሚጠላህም ቢሆን መብላት አለበት ትንሽ እና እኛ ያ ነገር አላወቅንም እሷም ለቤተሰቧ እኔም ለቤተሰቦቼ ስናገር እኛማ እንዴት አድርገን ነው ገንዘብ የለህም ወይ ገንዘብ ከሌለ እንጨት መግዛት አትችልም ወይ ነው ያሉኝ ቤት ለማብሰያ የሚሆን እንጨት ሌላው እንዴ አንተ ገንዘብ የለህም እንዴ በዛሳ እኔ ደሞዝ ያኔ 347 ብር ነው 347 ብር ምንድነው የሚኖርህ አንተ 347 ብር ስለዚህ ምንም የምታጠራቅመው ነገር አይኖርም ትበላበታለ ትጠጣበታለ ትለብስበታለ ትኖርበታለ አለቀ እና ግፋ ቢል 100 ብር ቁብ ብትገባ ነው 10 ወር መከራን አይተ 1000 ብር ነው የምታገኘው 1000 ብር ደግሞ ምንም ማለት አይደለም እና ገዘብ አይኖርም እና ይሄን ጥያቄ ጠየቁኝ እንጨት መግዣማ አይጠፋም ግዣማ አይጠፋም እንደው ለእንትኑ እንዴም ቆጣማት ነገር አለ እነሱ መጡ ቤተሰብ ደገሱ የሷን ቤተሰብ ደገሱ ኃይለኛ ድግስ ኃይለኛ ሰርክ ተሰረገ አገባን ዝምብለ ታገብኛለሽ ወይ ብለ አግብኝ ብለ 36 አመት መኖር ዘመኑ ነው ነበር ተዋውቀ አሁን 5 አመት ሳብረ ኖረ ትጋባና በ15 ቀን ለያያለ እና የኛ ግዜ በጣም አሪፍ ነው በጣም ደስ የሚል ግዜ ነበር 36 አመት በፍቅር አብራችሁ ኖራችኋል ምን ያህል ልጆች አፈራችሁ ልጆቻችሁን አስተዋውቁን እስቲና አሁን በምን አይነት ሁኔታ ይገኛሉ ልጆቻችሁ ሶስት ልጆች አሉ አንድ ሴት ሁለት ወንዶች አንደኛው ባለፈው አመት አግብቷል የማከለኛው ማለት ነው ትልቁ አላገባም እስካሁን የመጨረሻዋ ሴቷ ሷም እንግዲህ ወይ እንደኛው መጥቷ እንደዚህ ላግባሽ የሚላት ስመጣ ታገባ ይሆናል አሁን ሰሙኑ ወይ ታገባ ይሆናል ከዛ በተረፈ ሁሉም የራሳቸው ስራ አላቸው መጨረሻውን በኮምፒውተር ሳይንስ ነው ግራጁዌት ያደረገችው ሌሎቹም እንደዛው የራሳቸው ስራ እየሰሩ ነው መንግስት ስራ የመጀመሪያ መንግስት ስራ ይሰራል ሁለቱ የግል ስራቸውን ይሰራሉ በቃ እኔና ባለቤቴ ደግሞ ባለቤቴ መብራት ያል ሰራተኛ ነበረች ጥሮታ ሳይደርስ ወጣች ጥሮታ ውጭ አልኳት እኔ ስራ ስለነበረ የመን ሄጀ ነበር እኔ ስራ ስለነበረ ውጭ አጠብቂ አልኳት አራት አመት ጠብቀች ከዛ ያ ጊዜዋ ሲደርስ አሁን በየወሩ ይሄደች ሳንቲም ታመጣለች ቁጭ ብላ ቤቷ ግቢዋን እያሳመረች ትኖራለች አለቀ ሁለታችን ምትኖሩት ቤት ውስጥ አሁን ነው አሁን ሁለቱ እኛ ጋር ናቸው ሁለቱ ትልቁ እንጃ መቼ እንደሚሄድ መሄድ አይመስለኝም ወይም ወይ ሷት ይመጣ እንደሆነ ልጅቷን እንጂ አታሽመታችን በጣም ብዙ የጠብቀን ነው ብታይተናናቀው በቃ ቤተሰብ እንደወዴ ወዴ የለም እና እንዳብረን ኖርኖና ምላያቱ ይከብዳል ያ ሁለተኛው እንኳን አግብቶ እኔ እንጃ ለተወሰነ ጊዜ በቃ ጧትም መጣል ከምሳም እንደውም ልብሱን ሁሉ አልወሰደም ነበር ይመጣና ቀይሮ እዚህ የተቀይሮ ነው የሚሄደው እንደዚህ ነበር አሁን ያው ትንሽ ያለፍ አለፍ ይላል እኔ አጥባው እና አታችመንቱ እንደዛ ተከረ ያለ ነው በቤታችሁ ውስጥ ከባድ የሆነ የእግር ኳስ ፍቅር እንደለ ሰማሁኝና ከሶስቱም ጋር የተለያየ ቡድን ደጋፊ እንደሆነ የሰማሁት ልጆችና ቤት ውስጥ በጣም አንዳንዴም ጥረብ አለ አንዳንዴ እንደዚህ ነገሮች አሉ እስቲ የቤቱን ድባብ እንደነገር ሁለቱ የአርሰናል ናቸው አንዱ ማንቸስተር ነው እና እናታቸው ደግሞ ወደ አርሰናል ሄደች አባታቸውስ እኔም አርሰናልን ትንሽ እርግፋለሁ በብዛት ሳይሆንና በቃ አርሰናል አሸንፎ ሲመጣ ትልቁ የአርሰናል ደጋፊ ነው
كلهم هنا السرية سردة صعب من آمن عليهم بقى يعني كان يجوا تاوكان بشاشة كارلو كذا وانا انا قريلا ياو بيانات نور جافا شو يمسبرت تروح جوا تاوكان يارا جنيا لنا بس يميل يفكر جزيم ما قرينا له بتأم ياس تسلت لنا كتاي وجوا تاوكان دمو كموز أجب جاتين بولا تمل سن كنا نحن نوارا له كبراتنا كبران تمل كتاي جاتين بمكاتل لا متجنيت جو سندها وشو بـ EBS TV የዛሬ ክብር እንግዳ አድርጌ እዚህ ስቱዲዮ ጋብዝኩት አሰልጣኝ ሰውነት ቢሻው በጣም ደስ በሚል ነበር የሚማርክ ጨዋታው አብሮን አለ በጆሲን ዳሃውስ ሾው ላይ ያላችሁን አስተያየት በፌስቡክ ፔጃችን ላይ ጆሲን ዳሃውስ የሚለውን ላይክ በማድረግ ጥያቄዎቻችሁንና አስተያየቶቻችሁን ልታደርሱ ትችላላችሁ ከሙዚቃ ግብዣችን በኋላ ተመልሰን እንገናኛለን መልካም ቆይታ ፈጣን እንላለን ከሙዚቃ ግብዣችን ተመልሰን ተገናኝተናል በመካተል ላይ የምትገኙት ጆሲን ዳሃው ሾው በኢቢኤስ ቲቪ ነው የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ ጋብዝኩት ደግሞ አሰልጣኝ ሰውነት ቢሻው ጋሽ ሰውነት በጣም ጨዋታ እንደምታቅ አሁንም እያየ ነው በጣም ሰላምተም ብዙ ነገር ሰምቻለሁና እንደው ከሰማዋቸው ነገሮች ውስጥ በጣም ያስፈገገችኝና በጣም የገረመችኝ ነገር ልጠይቅህና አንተም በሚዲያ ፊት በለው ባንድ ወቅት አንድን ሰው አንድ ተጫዋች ነበርና እሱን ለመርዳት ብለ የተለያዩ ክለቦች አስገብተው ከዛ ያ ልጅ የሆነ ሰዓት ላይ በችሎታ ማነስ ይሁን በተለያዩ ምክንያቶች ስራ አልቀጠር ያባረሩትና አንተ ጋር የገብርኤልን ነው የሚካኤልን የገብርኤልን ስዕል ይዞ ይመጣና በቃ
እንዳም ማላጅ ሲልህ ቤተ በር ላይ አንተ ደግሞ ወደ ቤት ገብተህ የሚካኤልን ስዕል ይዘህ መጥተህ ተመለስ ብለዋል አሉ። እስቲ እውነት ነው ይሄ? አረ ዝም ብለው ሞዲፋይ ያደረጉ ነው እንጂ በኔ ማይባል ነገር የለም። በእውነት አላልክም? እሱ አላረክም? እንደዚህ አይነት እሱ የሚካኤልን ይዞ ሲመጣ እኔ በገብርኤል አላባረርኩትም። ግን በእርግጥ መጥቷ ልጁ እሱ ቻድ የተለያዩ ልጆች ይመጣሉ እና ከዛ በፊት ብቻውን ነበር የመጣው። እሺ። በኋላ አንድ ቀን ክለብ አጣ መሰለኝ እና ሁለት ልጆቹን በግራና በቀኝ ይዟቸው መጣ። ለአማላጅነት መጣና እንደቸገረው ሊነገኝ ነው። እኔ ከዛ በፊት ብዙ ነገር አድርጌ ለሱ ብቻ አይደለም ማን ለማንም ቤት ለሚመጣ ሁሉ ምችለውን አደርጋለሁ። እና ሁለት ልጆቹን ይዞ መጣ። ያው አሁን ድሮ ብቻዬን ነበርኩ፣ አሁን እነዚህ ሁሉ ይዤ መጥቻለሁ እና ያው ተቸግሬ ያለው አለኝ። ታዲያ እነዚህ ሁለት ልጆች እኔ አያት ነኝ እንዴ አልኩት። አያታቸው ነኝ ለምን ይዛቸው መጣ? ለምን ስታስቸግረኛል አልኩት። ይሄን ነው ያልኩት እና ለልጁ ምችለውን አድርጌ ተመልሶ ሄዷል። ይሄንን የሰሙ ሰዎች ግን የሚካኤል ይዞ ሲመጣ በገብርኤል አስወጣው ብለው ሞዲፋይ አደረገው። ያው ከተማ ውስጥ እኔም ሰምቻለሁ ይሄን ከዚህ በፊት። ነገር ግን ዋናው ግን ትልቁ ነገር ግን ልጁ ሁለት ልጆች ነው ይዞ የመጣው። እኔ ለነዚህ ልጆች አያት ነኝ ወይ ለምን ይዘህብኝ ትመጣለህ አልኩት። ምን ላድርግ በቃ እኔ ተቸገርኩኝ ብቻዬን ልወጣው አልቻልኩም አለኝ። በቃ የምችለውን ነገር አደረኩኝ። ይሄ ረጅም ጊዜ ሆኖታል፣ አንድ 10 አመት በፊት ነው ይሄ ሆኖ። ከዛ በኋላ መጥቶ ማያውቅም ልጁ። ጋሽ ሰውነት መንጃ ፈቃድ ያወጣው በ1972 ዓመተ ምህረት ነው። አዎ። መኪናም እንደተደሞ የጀመርከው በ2005 ከ34 አመት በኋላ ነው። አዎ። እና መንጃ ፈቃዱን እንደመታወቂያ ነበር እንደቀበሌ መታወቂያ የተጠቀምበት የነበረው አሉኝና እሱንና 34 አመት ሙሉ መንጃ ፈቃድን በጽናት የሚያዙ ነገር በጣም ገረመኝ። እድሳቱም አለ እንዴት ነው? በየአመቱ እድሳትም አለ። ስለሱ ነገር ንገረኝ እስቲ። ባህር ዳር ያለው ነው ያጣውት አጣውትና መጣው አዲስ አበባ ተዛውር ማለት ነው። ከዛ በኋላ በየአመቱ በየሁለት አመቱ አድሰዋለሁ። ዝም ይያድሰዋለሁ አድሰዋለሁ አድሰዋለሁ አድሰዋለሁ። አሁን 100 ብር የደረሰው እንጂ ማሳደሻውም ቀላል ነበር። እና እኔ ሳሳድሰው በአንድ ወቅት አንድ ጓደኛዬ ይታመማል። አንድ 10 አመት በፊት ብለድ ፕሬዠር ያመውና ሁለታችንም ላይቭ ኢንተርቪው ነበረን ሬዲዮ ፋና እና ጋዜጠኛው ይዞን እየሄደ ነው፣ እሱ እየነዳ ነው። በኋላ ያመዋል። ሲያመው ልክ ሬዲዮ ፋና በር ላይ ቆመን ነው አዙሮት መራመድ አልቻለም። ከሁለታችሁ አራ አመመኝ መንጃ ፍቃድ ያለው አለው ያለ እኔ አለኝ መንጃ ፍቃድ ያኛው ጋዜጠኛው እኔ መንጃ ፍቃድም የለኝም አልችልም አለ። እኔ መንጃ ፍቃድ አለኝ። ልጁ ታሟል፣ ሆስፒታል ካልሄደ ሊሞትም ይችላል። በኋላ እኔ አለኝ መንጃ ፍቃድ አለ እና እኔ አደርሳለሁ አልኩ። ከዛ በኋላ ገባን። ከሬዲዮ ፋና እዚህ ኮመርስ ፊት ለፊት የነበረ ሐኪም ቤት ነበር። እዚያ ማምጣት ነበረብኝ እሱን። የነዳው እንዴት እንደነዳው አላውቅም። ማርሹም ይንጫጫል። ምንም ማረገው ነገር ሲገባ ፍሪሲዮኑን በደንብ አላረግጠው ይመስለኛል። እንደምንም ብዬ እዛ አስገባሁትና ሐኪም ካየው በኋላ ይሄን መድኃኒት ካልገዛ ሰውየው አደጋ ላይ ነው ይባላል። በኋላ ይሄን እንግዳው ለማድረግ እኔ አቅም የለኝም። አንድ ጓደኛችን ዶክተር መካሹ ይባላል ጥቁር አንበሳ፣ እሱን ሄጀ ማምጣት አለብኝ አልኩና ሄድኩ። ለምን አስነስተ ድጋሚ? አዎ በድጋሚ እሱን ኖብል ክሊኒክ ይባላል ኖብል የሚባል ነበርና እሱን ኖብል አስነስቼ እኔ ዶክተር መካሹ ጋር ሄድኩ። ዶክተር መካሹን ሄጀ መጣሁ። እሱ አሪፍ መስዩ አለ ቁጭ ሲል ቁጭ ለጎኔና የነዳው ሲል እንደ አትሶን ይከና ነርታ ቃል እንዲያልቀሽ ምን አይነት አይቶን አረና ዛሬ ነው ሰለማለም ብዬ ነው እነክቸው ማለት በቃ እንደምንም ብቻ እዛ ኖብል አደረስኩት። እሱ አንዳንድ ነገሮችን አደረለትና ጥቁር አንበሳ መመለስ አለበት ነበረበት ናል አድርሳልኩት። የሌለ ሰርቪስ ተጠራለሁ አለኝ። ከኔ ጋር መሄድ አልፈልግም
ሌላ ሆስፒታል የሚገባ ሰው እንዳይሆን እሱ ታችንም እግሩስ እናገባ ከዛ እሻልኩት ሰርቪስ ጠራ በሰርቪሱ ሄደ ለጓደኛዬ ግን አንድ ሌላ ምን አይነት አዞለት ነበር እዛው ያለው ሐኪም አዞለት ነበር ያን በግድ መግዛት አለብኝ እኔ ነገ ጧት ዘው ካልመጣ ሰውየው አደጋ ላይ ነው አለኝ እሻልኩና የሱን መኪና ነው ይጄድኩት አንድ አሁን ንጉሳለሙ ይባላል የቦሌ መድን ድርጅት ስራ አስኪያጅ ነው በጣም ጓደኛው ነው እሱን አገኘውትና አብረን ጎን ያስቀመጥኩትና መድኃኒቱን አመጣን ያን መድኃኒት ሰጠን እንደተሻለው ያን መድኃኒት ከወሰደ በኋላ አውቃለሁ ነገር ግን ከዚያ ጊዜ በኋላ ደግሞ ለረጅም ጊዜ አልዳሁም ነበር በኋላ አሁን ወደ መጨረሻው ያው ተቀበለውን በማለፉ ምክንያት ህዝብ መንግስት ስለተደሰተ እቺን መኪና በስጦታ መልክ አገኘው ጋሽ ሰውነት ለ31 አመት ውጤት የራቀውን የኢትዮጵያ ብሔራዊ እግር ኳስ ቡድን ለውጤት ያበቃህ በመሆነ ሁላችንም እናከብራለን እንወዳለን እስቲ ወደ ብሔራዊ ቡድን አሰልጣኝነት እንዴት እንደመጣህ ንገረኝ ለኢትዮጵያ ብሔራዊ ቡድን በእግር ኳስ ተጫዋችነት ተሰልፌ ባለመጫወቴ እቆጭ ነበር ያን እድል ደግሞ እድሜ እየጨመረ ስለሄደ ላገኘው አልቻልኩም ከዛ በኋላ ምንድነው ለምንድነው ታዲያ በተጫዋችነት ይሄን እድል አላገኘሁም ለምንድነው አሰልጣኝ ማልሆነው አሰልጣኝ ሆኜ የኢትዮጵያን ብሔራዊ ቡድን ማሰልጠን አለብኝ ብዬ ተነሳሁ ለዚህም ያስፈልግህ ችሎታ የኳስ ችሎታ እንደ ሜሲ ጥበበኛ ተጫዋች መሆን አይደለም ወይንም ብሔራዊ ቡድን መጫወት ብቻም አይደለም ሳይንሱን ማወቅና ቤዚክ የሆኑ ነገሮችን ማወቅ ተገቢ ነው በቂ ነው በእግር ኳስ ተጫዋችነት መጫወት አንድ ትልቅ ነገር ነው ከዛ በኋላ ፉትቦል ሳይንሱን ማወቅ እና ይሄንን ማወቅ አውቄ ብሔራዊ ቡድን ማሰልጠን አለብኝ የተነሳው ኮርሶችን ወሰድኩ ተማርኩ የተለያዩ ኮርሶችን ጀርመኒ ሁለት ጊዜ ነው የሄድኩት አንድ ናይሮቢ ሄጃለሁ የተለያዩ ኢንተርናሽናል ኮርሶችን ወስጃለሁ እነዚያን ካደረኩ በኋላ በክለብ ደረጃ ክለቦችን ማሰልጠን ጀመርኩ ከዛ በብሔራዊ ደረጃ ታዳጊ ብሔራዊ ቡድን ላይ ደረስኩ አሁን እንግዲህ መጣ ብሔራዊ ቡድን ማሰልጠን ማለት ነው ከዛ ወደ ወጣት ቡድን ውስጥ ማሰልጠን ጀመርኩ የብሔራዊ ቡድን ዋናው ምክትል መሆን ጀመርኩ ከዛ ዋናው ቡድን አሰልጣኝ መሆን ጀመርኩ በእንደዚህ አይነት ተምሬ ነው ስሜቱ አለኝ ዕውቀቱ ፍላጎቱ አለኝ በዛ ላይ ፕላስ ዕውቀቱን አገኘሁ ተማርኩ ሁለቴ ነው ጀርመን ሄድኩ እንዳልኩ ተማርኩኝ አሰለጠንኩ ያው እዚህ ደረጃ ደረስኩ ማለት ነው ከብቃት አንፃር ጋሽ ሰውነት ራሱን እንዴት ይገልጸዋል? ጉረኛ እንዳትለኝ ነው እንጂ እኔ አሪፍ ነኝ እላለሁ። በቃ እኔ ትምህርቶችን በብቃት ተምሬያለሁ። በጥሩ ማዕረግ ነው የጨረስኩት። እዛም ኮርሶችን በጥሩ ሁኔታ ነው የተማርኩት። ሳሰለጥንም ያማሰለጥናቸው ልጆች በሙሉ ጠልተውኝ አያውቁም። ዋናው ይሄ ነው። የተጫዋችና ኮች ሪሌሽንሺፕ ጥሩ ከሆነ ስራት ስራለ ማለት ነው እና ባለፉት ዘመናት 31 አመት ያህል ደግሞ አሰልጥኛለሁ ከታች ከፋብሪካ ቡድን እስከ ብሔራዊ ቡድን ማለት ነው በእነዚህ ሂደቶች ውስጥ 25 ተጫዋች ቢኖር እኔ አላቅም እንደ መሮት የተናገረኝ ተጫዋች እንኳን አይኖርም በየክለቡ ስዞር መሮት ወይ ማንተ እንደዚህ ነ ብሎ ያለኝ ተጫዋች የለምና ሁሉንም በጥሩ ሁኔታ ነው ጨረስኩት ይሄ በመሆኑ ደግሞ እኔ ጥሩ ነኝ ነካ ጥሩ ነኝ የሚል ነገር በውስጥ ያሳድር ያለውና ጥሩ ነኝ ይላሉ ጋሽ ሰውነት ያው የኔ ሾው የተለያዩ ሰዎች በተለያየ ቦታ ላይ የሚያወሩት ነገር ሚዲያ ላይ አምጥተው የመጠየቅም ነገሮች አሉትና አንዳንዶች ምን ይላሉ አሰልጣኝ ሰውነት ቢሻው ቡድኑን የሚያሰለጥነው በብቃትና በችሎታ ብቁ ከማድረግ ይልቅ ስነልቦናቸው ይሄ እናሸንፋለን በቃ እንደዚህ እናደርጋለን የሚለው ነገር ላይ ነው የበለጠ የሚሰራው ይሏል እነሱ ምንድነው መልስ አንተ ትልቁ ነገር እሱ ነው ትልቁ መሳሪያ ነው የፈለገው አይነት ጥበበኛ ተጫዋች አይምሮ ጠንካራ ካልሆነ ዋጋ የለውም እግር ኳስ ጨዋታ ደግሞ ቴክኒክ ታክቲክ ኮንዲሽን እና ስነልቦና እነዚህ አራቱ ነገሮች ተጣምረው ነው ከሶስቱ ከአራቱ ነገሮች አንዱ ከቀረ ቀረ እንደውም በአሁኑ ሰዓት እነዚህ ብቻ አይደሉም ምግብ ስነ ምግብ ራሱ ትልቅ ቦታ አለው ለአንድ ቡድን ጥንካሬ ማለት ነው
ያሰራው የገነባው ያወጣውን አይነት ያወጣውን ያክል ካሎሪ ማተካለት ከሆነ የሚተካው ደግሞ የምግብ አይነት ማጣቁ ከሆነ ተከራ ቡድን ሊኖር አይችልም እና እርግጥ ነው ልጆችን ጠንካራ እንደሆኑ ለማድረግ የማድረግ ፍላጎት አለኝ በዛም ላይ ከፍተኛ ስራ አሰራለሁ ግን እንዲህ አይነቱን ነገር ሰውነት ከስነልቦና ውጪ ከስነልቦና ውጪ በያው ነገር መስራት አይችልም የሚለው ነገር ልጆች ቢመልሱት እኔ ማጥለጥቸው ልጆች ቢሉት በጣም አሪፍ ነው የሚሆነው እነሱ ቢሉት በጣም አሪፍ ነው የሚሆነው በተረፈ ግን እኔን አንድ ቀን ሜዳ መጥቶ የማያይን ሰው ቢታች ይሄን ቢል ስሜቱ ነው የሚሆነው ምክንያቱም ከገጠር ነው የመጣው ይያሉ አው ከገጠር የመጣ ኳስ አያውቅም ብሩ አስቦ ሊሆን ይችላል እንደዚህ የሚለው ሰው እንጂ ኳስ ደግሞ በትምህርት የምታገኘው ነገር ነው ማንኛውም ሰው ከእናቱ ማጸን ሲወጣ ኳስ ተጫዋች ሆኖ አይደለም የሚወጣው ተምሮ ነው ተምሮ ፕራክቲስ አርጎበት አሁንም ፕራክቲስ አርጎበት በአንድ ቀን አይደለም ላይፍ ታይም ድካም ደክሞበት ነው ወደ ፐርፌክሽን ሊመጣ የሚችለውና የዚያን ያክል እውቀት አጣለው አልገምትምና እንደዚህ አይነቱን አባባል ልጆቹ ቢጠየቁና እነሱ ቢመልሱ ቢመልሱት መልካም ይሆናል ነው በቅርቡ ከቤራ ቡድን አሰልጣኝነት ተሰናብተሃልና ምን ተሰማስቲ ከቤራ ቡድኑ አሰልጣኝነት ተነስተሃል ስትባል የተሰማህን ስሜት ንገረኝ እስቲ ጋሽሰናል አሁን አንተ በሙያ ምናልባት አሁን እዚህ ውስጥ አንድ 6 ሰዎች አሉ ከነዚህ ሰዎች ጋር ነው የምሰራው እነዚህ ሰዎች ማኔጅ ማድረግ ራሱ ከባድ ነው 6 የተለያየ ሰው የተለያየ መልክ ያለው የተለያየ ችሎታ የተለያየ ፍላጎት ያለው በጣም ከባድ ነው እኔ ተጫዋቾቹን ብቻ ሳይሆን የኢትዮጵያን ህዝብ ነበር ማኔጅ ማድረግ የነበረው የኢትዮጵያን ህዝብ ፍላጎት ነበር እግር ኳሱ የሚፈልገውን ነገር ማሟላት ነው የነበረብኝ ኃላፊነትና አገራችን የምትፈልገውን ነገር ማሳካት ህዝቡ የሚፈልገውን ነገር ማሳካት ነበር የኔ ፍላጎት የነበረውና ያን ነገር ማሳካት ከፍተኛ ጥረት ማድረግ ነበረብኝ እንቅልፍ አይኖርህም ምግብህን በአግባቡ አትመገብም የመሳሰሉ ነገር ከቤተሰብ ትለያለ ከማንም ከጓደኛ ጋር የምትገናኝበት ጊዜ የለም እና ይሄ ሁሉ ጫናው ብቻ በጣም ከፍተኛ ነው ይሄን ያካርኩ ደግሞ እንደዚህ አይነቱ ስራ ውስጥ ደግሞ እኔ ላለፉት 2 አመት ተኩል ውስጥ ነበርኩ በቃ ከፍተኛ ጫና ይሄን ፍላጎት ለማሟላት ከፍተኛ ስራ ሰርቻለሁና አሁን ድካም አእምሮ ድካም አለ የቤተሰብ ከቤተሰብ ተለይቼ ነው 2 አመት ተኩል እኔ የተወሰነ ቀን ነው አብሬያቸው አደርኩት ማለት ይችላል አብራቸው ምግብ የበላሁት የተወሰነ ቀናት ብቻ ነው ሌላውን ጊዜ ግን ከብሔራዊ ቡድን ጋር ነው ከህዝቡ ጋር ነው ያሳለፍኩትና ህዝቡም ከኔ ጋር ነበር ማለት ይችላልውና ከፍተኛ የሆነ ጫና ነበረብኝ ስለዚህ አሁን ይሄ ነገር በመደረጉ እኔ ረፍት ነው የተሰጠኝ ነው ምለው ስለዚህ አንተ ቡድኑ የለቀቀበት ሰዓት ትክክለኛ ነው ብለህ ታምናለህ ቡድኑን ለቀቀ ሲባል ሰውነት በጣም ቀጥታ ሰምቷል የሚባለው ሐሰት ነው ማለት ነው በዚያ አጋጣሚ ይቀራል አለኝም እኔ በለውጥ ማምን ሰው ነኝ ለውጥ ከሌለ እድገት የለም እኔ ያስኩት ብሔራዊ ቡድን አንድ እርምጃ ወደፊት መሄድ ካልቻለ መነሳት አለብኝ ሌላ ሊያራምድ የሚችል መጥቶ መስራት እንዳለበት እኔ ማምን ሰው ነኝ እንጂ በመነሳቴ በጣም ቅር ብሎኝ ሌላ ተከራ ውስጥ የገባሁበት ነገር የለም ነበር እጅግ በጣም በመነሳቴ እና ኢትዮጵያ እግር ኳስ የሚፈልግበት ደረጃ ለመድረስ ሲባል ነው እኔ የተነሳሁት ያን ነገር ደግሞ ምደግፍ ሰው ነኝ እኔ ያ ነገር ትልቅ ደረጃ እንዲደርስ ምፈልግ ሰው ነኝ እዚያ ደረጃ እንዲደርስም ደግሞ አብሬ የምሰራ ሰው ነኝ ስለዚህ አሁንም አዲስ ከመጣው አሰልጣኝ ጋር አብሮ የመስራት ነገር አለ አገሬ ነኝ እኮ ጣሊያናዊ አይደለሁም እኔ ኢትዮጵያዊ ነኝ ስለዚህ የኔ እውቀት የኔ እርዳታ በሚፈልግበት ጊዜ ሁሉ
ለመርዳት ዝግጁ ነኝ። ከአሰልጣኝነት መነሳትን ከሰማን በኋላ የተለያዩ አገሮች ጥያቄ እየቀረበልህ እንደሆነ ሰምቻለሁ። ይሄ ምን ያለውነት ነው? እስከ ትላንትና ወዲያ ድረስ ጥያቄዎች አሉ። ከየት ጥያቄዎች መጣን ተመላሽ ምን እንደሆነ አሉ። አሉ። አልወሰንኩም። መሄድ ይችላሉ። ክለቦች ጠይቀውኝ ነበር። ብሔራዊ ቡድኖች ጠይቀውኝ ነበር። የብሔራዊ ቡድኖች ምላሽ ሰጥቻለሁ። አልችልም ብዬ ምላሽ ሰጥቻለሁ። ክለቦች አሉ የጠየቁኝ ክለቦች ለነሱ እንግዲህ የተወሰነ ቀናት ምን ተጠብቀው ነገር አለ ወይ እስማማለሁ ወይ አልስማማም ከሁለት አንዱ ነውና ዝም ብዬ አይደለም ወጭ መሄድ ወጀ መስራት ከፈለኩ ይችላል ምንም የሚያግደኝ ነገር የለም እኔ አሁን ለምሳሌ ፐርሰናሊ ብዙ የእግር ኳስ አድናቂ አልነበርኩም ለምንድን ነው ብዬ ስጠየቁል ግዜ ጓደኞቼ የውጭ ኳሶችን ሲያዩ እኔ ሁሉ ግዜ ሩጫ ደስ ይለኛል ምክንያቱም በሩጫ ኢትዮጵያ ባንድራ ሲለበለብ እናያለንና እውነት ለመናገር በዚህ አጋጣሚ ስሜቴንም ልንገርህ ብዬ ነው የኢትዮጵያ ብሔራዊ ቡድን ያመጣቸው ጥሩ ውጤቶችና ያየናቸው ነገሮች ባንተ ዘመን የነበሩት ባንተ አሰልጣኝነት ዘመን የነበሩት ግዛቶች ናቸውና በዛ አጋጣሚ እኔም ትልቅ አክብሮቴን በተመልካቾች ፊት ለመናገር እወዳለሁኝ በጣም እናከብራለን በጣም እንወዳለን እስቲ በመጨረሻ የጋሽ ሰውነት ቀጣይ እቅዶች ምንድናቸው እኔ ከእግር ኳሱ አልርቅም ወጣት ቡድኖች ላይ መሰራት አለበት ብያምናለሁ። ይሄን ብሔራዊ ቡድን መተካት ያስፈልጋል። ተተኪዎችን በብቃት እና በጥራት ማውጣት ተገቢ ነው። እና እኔ የኔ ፍላጎት ምንድነው? በድፍን አገሪቷ ላይ በመዞር ልዩ ችሎታ ያላቸው የተረሱ ማትሪዎች አሉ። አጋጣሚ እድል ያገኙ አሁን በመጫወት ላይ ያሉት እኮ እድል ያገኙት ናቸው። ኢትዮጵያ ደግሞ ወጣቶች ሀገር ናት አሁን በአብዛኛው ወጣት ነው። ያን ለዛ ወጣት ትኩረት ከተሰጠበት ባጭር ጊዜ ውስጥ ጠንካራና ጥሩ ተጫዋቾች ሊወጡ ይችላሉ ብያምናለሁና ተወሰነ ጊዜ ከቆየው በኋላ እኔ ወደዛ ነገር ዞሬ እንደነዚህ አይነት ልጆች አፍርቼ ተተኪ ለኢትዮጵያ ብሔራዊ ቡድን ባቀር ደስ ይለኛል። ደግሞ አሁን የኢትዮጵያ የእግር ኳስ ተጫዋቾች ዋጋ በጣም ውድ ሆኗል። አንድ ተጫዋች እስከ ሚሊዮን ድረስ መሸጥ ጀምሯል አገራችን ላይ። ይሄ ኢትዮጵያ ብሔራዊ ቡድን ያመጣው ለውጥ ነው። ስለዚህ እኔ 10 ልጅ በሁለት አመት ውስጥ እንደኮትኩቼ ባሳድግ 1 ሚሊዮን ባልሸጣቸው 500 አራ እንደ 100 ብሸጣቸው 1 ሚሊዮን ብር አገኘዋለሁ። ከዛ በላይ ደግሞ ሀገራዊና መንፈሳዊ እርካታው ይበልጣል። እና ከሙያዬ ሳልወጣ ወጣቶችን ለእንደዚህ አይነት ደረጃ ማብቃትና ተጠቃሚ ማድረግ ቤተሰቦቻቸውን በዚህ ዙሪያ ላይ እንዲረዱ ማስቻል ትልቅ ነገር ይመስለኛልና እኔ ወደዚህ ስራ ምዞር ይመስለኛል። በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ ማመስገን የምትፈልገው አካል ካለ እድልልስጥ። እኔ ኢትዮጵያ ብሔራዊ ቡድን እዚህ ደረጃ ደርሷል። ቢያንስ ያለማጣሪያ ሊቢያ ዋንጫ ወስደው የማጣሪያ ውስጥ ነው የተመደቡት። ሊቢያ ዋንጫ ወስደው አሁን ኢትዮጵያ ግን ተሸንፋ መጣ የማጣሪያ ውስጥ አልገባችም። ዳይሬክት ነው እነዛ ተጣርተው ሲመጡ ምድብ ድልድል ውስጥ እንድትገባ የቻለችው በጥንካሬዋ ነው። ያን ያመጣው ደግሞ ይሁን ያለው ብሔራዊ ቡድንና የደገፈው ህዝብ ነው። ህዝቡ ትልቁን ሚና ተጫውቷል። የኢትዮጵያን ባንዲራ በመልበስ ልብሱን ቲሸርቱን መልበስ ብቻ ሳይሆን ፊቱን ባንዲራ በመቀባት ጸጉሩን በማድረግ መንግስትም እንደዛው የተለየ ድጋፍ አድርጓል። በመጀመሪያ ይህን የኢትዮጵያን ህዝብ መንግስትን ላመሰግን ወዳለሁ እና ተጫዋቾችን ጭምር ማለት ነው። ከዚህ በተረፈ ግን አንተንም እንደዚሁ ማመስገን ፈልጋለሁ። ይሄን ፕሮግራም በዚህ ፕሮግራም ላይ ተገኝቼ የግል አስተያየቴን ህይወቴን ምን እንደመስል እንድገልጽ እድል ስለሰጠኝ ይሄን ብቻም አይደለም ያንተን ፕሮግራም ጊዜ ባገኘው ጊዜ በሙሉ እከታተላቸዋለሁ እና ደስ ይለኛል። አንተ ብዙ ሰዎችን ፈልገህ የምታገኝ ሰው ነህ መትረዳ ሰው ነህ እና በግ ሁሉ ይዘህ የምትሄድበትን ሳይ እኔ በጣም እንደውም ባለቤቴ ሁሉ አመስግንልኝ ስላለችኝ ጭምር ነው ትልቅ ነገር ነው ያለኝ። እንደነዚህ አይነት ሰዎች
تلكروا لي ستاتشو كبال يا اندزي عينت سوتشن يا مايرسو ولكزي كان نسوكون لم يقوموا سوتشن اكرالو يا اندم كان نزام هاكلوس دمو انت عندي اوسلونك ديكوت عامل مع كبري كان ملاو كروه غارنو انت بتشاساتون كلهم اكرالو نا اهم بروجرام اندكتاتل دلسل ستاتشنيم كلبنا وعمسكنا زيرستلي أكثر أكبر لنا رجيم دمي إن أياسب كونم من دي أسكاله إن يوم نزل لي لنا إن من يالنا أكثر استلنا أكثر أكبر لنا زي استوديو درس سلامتا بكت أيام دمو على ديس ليوتشن أفرتة ليتوبيا تصفى وتشن إن دم تزرع رجت أني هني تمام من بحالهم سلنا برانكو إتها بتمام كتوش تسمى مسكنا له أكثر استلني ما مسكنا له كباتنا كبان تمام كتوش تشن أنت كاتلاشوت كعاش سمعت شو قاعد رجعنا وإتها يني مسلنا برا أجيك بتأم مساجنا ده سميل قويتان برينا بران. نحن ما ده هلو عندي هذا نتاني كوتات فاشين سايلست فكر أشار ريج أما ما دركوا بارجو يسارو لندقمو أيام ديوتشين نمسك نالن. سامنت أدي سنجرا يلا شكر بالله كسامنت ملكم سامنت. Come on.